እሷን የመጀመሪያ ቀን ሳያት ቼክ ነው ያረኩት ማለት ኦኬ በቃ ይሄ ሆነ ማለት ነው ይሄ ተፈጠረ በቃ አኔ አልኩትና በቃ ሁሉም ያለቅሳል ምናምን በደስታ እሷ በቃ እንዴት ላስረዳት አቅፈት ሞኳትውላ በቃ እስከምሞቃት ድረስ ላላይ ቆይቼ እና እንደዚህ ህልም ከመይመስሉ ሰዎች ጋር አለማየው ታደሰ በጣም ሙዶ ተዋናይ ነውና 6 ኪሎ ዩኒቨርሲቲ የተማርኩ እሱ ሆሊላንድ የሚባል ትምህርት ቤት ነበራቸውና እዛ ሄጄ ይማር ነበር ይቀን እሱን ለማየት ማለት ነው እሱን ለማየት ነው ተጨማሪ ትምህርት ለማውሰድ አይምልሽ ለማየትና ያው ገብቶሻል እሱ ያስተምር ነበር እዛና እሱ አለ ስለተባል ቀስ በቀስ የታደልኩት ከሄዋልጅ ባዳም እኔ ኮነኝ ባንተ ፍቅር እድለኛ ገደም እኔ ነኝ ያገኘው ክብር ታጅቤ በንጹህ ፍቅር እኔው ነኝ ያወድለኛ ባንተው ያንተው ቀን በቀን ደስተኛ ደርሳነኝ ስራውን የጀመርነው ሁለት ወር አካባቢ ሆኖታል ነሐሴ ላይ ነው የጀመርነው ወንደሰን ይሁብ ይባላል የስራው ጠንሳሽ ሐሳቡ ምንም የሱ ነው ግጥሙን የሰራው እሱ ነው ዜማውን የሰራልኝ ዚጊ ነው ዚጊ ዛጋ ይባላል ተቀልሽ ዚጊ ዛጋ ኮርማ ይባላል በማለውና ጎበዝ ልጅ ነው በጣም ሙዚቃ ቅንብሩን የሰራልኝ ሚካኤል ኃይሉ ነው አዎ ሚኪ ጃኖ ማለት ነው ሙዚቃው ያው እንደምታዩ ነው ግጥሙን እንደምትሰሚው ገዳም ነው አጠቃላይ ሐሳቡ ቀስ በቀስ የታደልኩት ከህዋ ልጅ ባዳም እኔ ኮነኝ ባንተ ፍቅር እድለኛ ገዳም እንደምታዩ ነው ማለት ያንን የወደደችውን ሰው የራሷ ሪኳየርመንት ወይም እንድና መስፈርት ኖሯት ወዳው ተቀብለው በሰላም ዘና አብላ የኖረች ነው እና የምትገልጽበት መንገድ ከሱ በመጣ ነገር ሳይሆን እሷ ከሱ ባየችው ማንነት ሰውነት ይዘርቀለም ሃይማኖት ቁመና ምናን አይደለም ገብቶሻል ከሺሎ ጋሎጋ ሁላ ነው ብላው ጠጋጠጋ እጄ ሰጠችውና ያቺን አይነት ሴት የሆነ ቀን ተነስቶ አንቺ ቋቶ ጂኝ ይላታል ማለት ነው ዋት ብላ እንዴ ማን ነው ያለ ምን አልክ ነው የምትለው ገባሽ ከዛ ተው ማን ነው እንዴ ያለ ነው የምትለው እና አሳውን ስናወራበት በቃ ራሴን ነው ያየው የነበረው ገብቶሻል የሆነ በቃ ያንቺ ኮንፈርት ዞን ነው ያንቺ ደስታ ነው ምንም መስፈርት አላወጣሽም ያ መስፈርትሽውላ ቁሳዊ አይደለም ፊዚካል ነገር አይደለም አካላዊ ነገር አይደለም ምናምንና ያ ሰው የሆነ ያገኘችው እሷ ያገኘችው እሷ የተረዳችው ሰዋዊ ነገር አለ ያ ሙሉ ሰው ያረገው እና ለህይወቷ የተቀበለችው ኢቭን እሱኮ መቤቴ ብሎ ደጅውላ ሳይጣና ያገኘችው የሆነ ማንነት አለ ያ ውስጧ የነገሰ ሰው ተነስቶ አቶጂኝም ሲላት ስፍራ የለሽም ለኔ እንዴ ባንቺ ስፍራ የለኝ በቃ ደሞ ያለ እንጂ በቃ የሆነ ቀን የሆነ ሰው እንዲያስደነግጥሻል ስራ ቦታው ላይ ሊሆን ይችላል ገባሽ አንቺ በጣም አፕሪሼት የምታረጊው ሰው ምናምን በጣም በስራው የምታደንቂው ምናምን ሰው አንቺ እኮ አታከብሪኝም ቢልሽ ምናልባት ግን ስላልገለጽሽለትም ሊሆን ይችላል ምናልባት በእንትናችን ስላሰ እንደ ሰው ነው ምንድነው የምታሳየው አንቺ በቃ ተደላድለሻልኩ ተደላድለሻል ማለት ክፉ አታረጊም በዛ ደረጃ የወደድሽው ሰው በዛ ደረጃ ያከበርሽው ሰው በዛ ደረጃ የተቀበልሽው ሰው ለማስከፋት ሞቲቬሽኑ መነሳሳቱ ራሱ አይኖርሽም በዛ አይነት ርጋታ ውስጥ አትወጂኝም ሲላት እና ሐሳቡ በጣም የገዛኝ ሐሳብ ነበርና ስሰራውም ደስ ብሎ እኔ የሰራሁት የሚገርም አይነት ኢነርጂ ነበር ልጆቹ ጋር ያለው በጣም ቀና ልጆች ነበሩ እና ደስ ያለኝ የሰራሁት ስራ ነው እንግዲህ እግዚአብሔር ደግሞ ሞገሱን ጨምሮበት ሰው ጋር ደርሶ የምርኔን የነካኛ ያ ስሜት ሰው ጋር ተጋብቶ ምናምን ተማና ያለ ሲዘፍን መስማት ነው ፍላጎቴ አንድ ያለችው ራሂል ጌቱ ነች ከዛ ዘቢባ ተከተለች አሁን ደግሞ አለሁ ብለሻል ቀደም ተከተል ይዛችሁ ነው
እንዴት ነው? አይ ቀደም ተገተል ምናምን አይደለም። ያው ሪች መጀመሪያ ሰራች፣ ከዛ ዘይብ ሰራች። አሁን ይሰራው ሌሎቹም እየሰሩ ናቸው። ኪያና ጄሪም እየሰሩ ነው። ሙዚቃው ባለቀ ሰዓት ነው ይወጣው እንጂ ቀደም ተከተል ምናምን ተባብለን አይደለም። ግን ያው አንዳችን ስንሰራ ኦኬ፣ የሷ እስከሚያልቅ ድረስ ደግሞ ያንቺን እንዴት አርገን ጥሩ እንሰራለን ምናምን የሚለውን ነገር ነው እንጂ ቀደም ተከተል ከሌ ቀደም ከሌ ቀጥል ምናምን ከሌ ሰልስ ተባብለን አይደለም። ያው ደግሞ ሁሉም ጊዜ አለው። የግሉ ስራ ሲሆን የግሉ የሆነ ቅድ ይኖረዋል። ስለዚህ ሁሉም በጊዜው ነው የለቀቀው ብዬ ነው ማምነው። የኛ የሙዚቃ ቡድን እንግዲህ በፕሮጀክት ደረጃ የተመሰረተ ነው። ምናልባት የመጀመሪያ ተወዳድራችሁ ያለፋችሁበትን ጊዜ መለስ እንበለም። 60 በላይ ከሆኑ ተወዳዳሪዎች መካከል ነው አይደለ እናንተ ተወዳድራችሁ ያለፋችሁት? እስቲ መነሻውን ያኔ ወደዚህ ፕሮጀክት ስትመጡ የነበረውን ነገር ጥቂት አጫውችን። መጀመሪያ ያው ሁላችንም ከተለያየ ቦታ ነው እንደ ማንኛውም የሬዲዮ ድራማ ኦዲሽን ለማድረግ ይሄድ ነው። ወደ 69 አካባቢ ነበርን። ከዛ ውስጥ እንደ መሰረታዊ ነገር ሙዚቃና ትወና የሚችል ነበረ እንጂ በጣም ሙዚቃ ብቻ የሚችሉ በጣም ደግሞ ትወና ብቻ የሚችሉ ልጆች ነበሩ፣ በጣም ጎበዝ ጎበዝ ልጆች። ሁለቱንም ግን ያው ሁለቱንም ሙዚቃውንም ትወናውንም ትችላላችሁ በሚል አምስታችን ሴቶችና አንድ ወንድ ገጸ ባህሪ ከ69 ሰው ውስጥ ነው ተመርጠን የገባ ነው። ትተዋወቁ ነበር ከዛ በፊት አምስታችሁ? አምስታችን አንተዋወቅም። እኔ ከ6 ኪሎ ዩኒቨርሲቲ ነበር እዛ ማር ነበርና እዛ ስሰራ ቲያትር ግራጁዌት አድርጌያለሁ። እነ ጄሪና ኪያ ብሔራዊ ይሰሩ ነበር፣ እንደኪ የሚባል ቲያትር ላይ ይሰሩ ነበር። እነሱ ይተዋወቃሉ። ሪች ከተመስገን ልጆች ነበር የመጣችው። ዘቢብ ከፋዘር ጋር ነው የመጣችው። አምስታችን አንተዋወቅም። ከዛ በኋላ ነው ያው ፕሮጀክቱ ጥሩ ፕሮጀክት ነበረ ማለት ቀጥታ ወደ ስራም አይደለም የተገባው። ይሄ የጓደኝነቱ ነገር እንዲጠነክር ስራውን የምሬ ራስሽ እንድታረጊው የተለያዩ ትሬኒንጎች ነበሩ። ብዙ ጊዜ አብረን እንድናሳልፍ እድል ሰጥቶን ነበር ስራውና ከዛ በኋላ ነው እንግዲህ ጓደኝነቱ ጠንክሮ ለዚህ የበቃው። እያንዳንዳችሁ ወክላችሁ የተጫወታችሁት ገጸ ባህሪ ነበር እና በባህሪ እንዴት ነው ሚሚና ለምለም? የሚገርምሽ እኛ ያለፈውን ላይክ እንግዲህ 2004 ታህሳስ ጀምሮ ነው አልሞስት 8 አመት አካባቢ ሊሆነው ነው ፕሮጀክቱ ላይክ አው ሚሚ የተዋለች ማለት ነው። እና እኔ ከዛ በፊት የተለያዩ ስራዎች ሰርቼ ነበረ። ትዝ ይልሽ ከሆነ ሀገር ማለት የሚል የመድረክ ቲያትር ነበር። ና ሀገር ማለት ሰው ነው በአዲስ አበባ ዩኒቨርሲቲ ጋር የመራሄ ተውኔት አባተ ሙኩሪያ ነበር ያዘጋጀው እሱን ቲያትር። እዛ ላይ ኢትዮጵያ ሆና የምትጫወተውን ካራክተር እኔ ነበርኩ የተጫወትኩት። ማለት ያው ያችን ሴታዊት የሆነች ገጸ ባህሪ ሲጫወት ነበረ። እንዲህ ሞር ያሁን ወንዳ ወንዱ የሚሚ አይነት ገጸ ባህሪ ምናምን ሰርቼ አላቅም ከዛ በፊት። ሰው ልክ ግን የእኛ ጋር ስገባ የሚሚን ገጸ ባህሪ ስላበስ ሙሉ ነገሬን ወደ እሷ ነበረ የሰጠሁት። ምክንያቱ ምንድን ነው? አንደኛ ሌሎች ስራዎችን አንሰራም ነበረ። በዋናነት ኤክስክሉሲቭሊ አማርኛውን ንገሪ። እሺ፣ በልዩነት? አዎ፣ በልዩነት የምንሰራው የእኛም ብቻ ነበር። እና ገጸ ባህሪዋን ለማግኘት ብዙ ነገሮች ነበር የማረገው። ቲያትር እንደመማር መጠን እሱ የራሱ አስተዋጽኦ አለው። ሌሎች ደግሞ ባለሙያዎች ከሀገር ውስጥም ከውጭ መጥተው ትወናን ያሰልጥነውን ነበር። ና ፒያሳ እንዲህ ከጎዳና ልጆች ጋር ይሄድኩል ነበረ። ደግሞ እንደ ፕሮጀክቱ ደግሞ ልክ ሚሚን የምትመስል ገጸ ባህሪ ትፈለግና ትመጣለች። ከዛ ከሷ ጋር እንድንውል ይደረግ ነበረ። ሁሉም ገጸ ባህሪያት በትክክለኛው በነገራችን ላይ ገጸ ባህሪያቱ ሪሊ ያሉ ናቸው። የሙዬ ገጸ ባህሪ ነበረች፣ በጣም በምታሳዝን ልጅ ነበረች። የሚሚም ገጸ ባህሪ እንደዛው ይገርመኝ ነበር። ና እሱ ነገር ስላለ በጣም ተዋህዳይ ነበር ማለት ነው። ና ከለምለም ጋር በፊት አይተዋወቁም ነበር ገጸ ባህሪያት ሚና ለምለም ያን ያህል ማለት አይተዋወቁም ነበረ። ከዛ ግን የስጋ ዘመድ ሆኑ ማለት ነው። ሰራለሁ ሰርቼ ወጥቼ ቤት እስከምደርስ ተከትሎኝ የሚሄድበት አጋጣሚ ነበረ።
ከዛ ግን እየለመድኩት ሞር ደሞ እየለመድኩት ሲሄድ ከህይወቴ ጋር የሚሚን ጥንካሬ የሚሚን ፈተናዎችን የምታልፍባቸው መንገዶች ሴቪንግ ላይ ያላት ሁኔታ ከጓደኞቿ ጋር ያላት ሁኔታ ጓደኞቿን የምትጠብቅበት ሁኔታ ምናምን ወደ ራሴ የምር እየተጋባ መጨረሻ ላይ ድምጼን እስክትቀይረው አካሄዴን እስክትቀይረው ምናምን ሆኖ ነበር። እግዚአብሔር ይመስገን አሁን ከተለያየን አንድ ሁለት አመት ሆኖናል። ግን ያው ስቲል በህዝብ ውስጥ አለች። ሰው መንገድ ላይ ሲያገኘኝ ሚሚ ነው ሚለኝ ምናምን እና በክፋ ላይው እንደው የሚሚን ገጸ ባህሪ አንስተናል። ጸጉርሽ ለካራክተሩ ብለሽ ነበር የተቆረጥሽው። እንግዲህ ሚሚን በተለይ የተለያዩ ፖስተሮች ላይ እንዲሁም ደግሞ አንድ ስደት ላይ የሰራችሁት ፊልም ነበረ ለካራክተሩ ብለሽ ነው የተቆረጥሽው ወይስ ስታይል? አይ ለካራክተሩ ነበር። እንዳልኩሽ የሬዲዮ ድራማ ነው። ብዙ ሰው የሬዲዮ ድራማን የሚያይበት ከዚህ በፊት የነበረው አሰራር ማለት ነው። ከኛ በፊት የነበረው አሰራር ዝም ብሎ ስክሪፕት ይጻፋል፣ እሱን አንብቦ መውጣት ነው የሚያስበው የነበረውና ወደ የኛ ሲመጣ አዲስ ልምድ ነበር ማለት። ሀገሩ ላይ አሉ የሚባሉ ተዋንያን በሞላ መጥተዋል የኛ ላይ ሲሰራና ለነሱ አዲስ አቀራረብ እንደሆነ ግን ተስማምቷቸው ሁላ ተቀብለውት የሰሩት አሰራር ነው። የምትሰሚውን ነገር በቪዥዋላይዝ ማድረግ እንድትቺ ተደርጎ ነው የተሰራው እና እኛ ቪዲዮ ስንሰራ ወይም የሙዚቃ ቪዲዮም ፊልሙንም ምኑንም ስንሰራ ያንን ጭንቅላታቸው ውስጥ የሳሉትን አይነት ገጸ ባህሪ ባይናቸው ማየት ነበረባቸው። ስለዚህ አልባሳቱ እንዳየሽው ነው። ከዛ ጸጉሯ ፓንክ ነው አሉኝ ማለት። ከዛ ሹሩባ እየሰራውና ሞክሬው ነበረ። ከዛ ግን አልሆነም። ፊልሙን ስንቀረጽ ወደ 16 ቀን አካባቢ ነበር የሚቀረጸውና ሳስበው 16 ቀን ውሃ እየተነከረ ጸጉሬ ሹሩባ እየተሰራ መልሶ ጸጉር አይሆንም። ስለዚህ ቆይ ሚሚንም በዛው ላግዛት አልኩና ጸጉሬን ተቆረጥኩት። ያው ስታይል ሆነ ከዛ በኋላ ማለት ነው። ለሴት ልጅ ውበቷ ጸጉሯ ነው ይባላል። ልክ ነው። ዞማ ነበር ከዛ በፊት ጸጉርሽ? ዞማ ምልሽ ያው እንዳሁኑ ዞማ አይደለም። ዞማ አው ቆንጆ ጸጉር ነበረኝ። ያ አለኝ በፎቶ አቀርብልሻለሁ። ስለዚህ ለካራክተሯ ብለሽ ለሞያሽ ለስራሽ ስቲ ነው ይሄንን ያደረግሽው? በጣም ልክ ነው። የኛ የሙዚቃ ቡድንን ይዛችሁ እንግዲህ ሬዲዮ ድራማውም ተይዞ በአዲስ አበባ በሸገር እንዲሁም በፋና ይተላለፍ ነበር። በኋላ ደግሞ በአማራ ክልልም በሬዲዮ ይተላለፍ ስለነበረ እጅግ በጣም ብዙ ቦታ ተደራሽ መሆን ትችላችኋል። የት የሚያደርገው ደግሞ በጥናት የተደገፈ አሳታፊ የሆነ ስለነበረ ምን ያህል ህዝብ ጋር ደርሷል የሚለው በደንብ ተጨባጭ የሆኑ መረጃዎችን እንግዲህ በፕሮጀክቱም ሲነገር ነበረ እና እናንተ ደግሞ የሙዚቃ ኮንሰርትም አቅርባችኋል፣ የመገናኘት እድሉም ነበራችሁ። ከካራክተር ባለፈ ለለምለም ምን ተሰማት? በሰራችሁ ነገር የነበረውን የአድማጭ እንግዲህ ተመልካችም ልንል እንችላለን፣ ሙዚቃ ኮንሰርት አቅርባችሁም ስለነበረ እንዴት ነበር ምላሹ? የህዝቡ ነገር ምን ሰጥቶሻል? እንደኔ ቲያትር ፈልጌ ነው የተማርኩት። እንደ አንድ የቲያትር ባለሙያ ደግሞ የሰራሹ ስራ ሰው ጋር ደርሶ ሰው ነክቶ ከዛ ግብረ መልሱን በዛ ሁኔታ ስታይ ከዛ በላይ ስኬት የለም ለእኔ። ብዙ ጊዜ አርትን ከመዝናኛ ነገሩ አንጻር ነው ብዙ ሰው የሚመለከተው። መልእክትን አስተላልፎ ደግሞ በዚህ መልኩ ሰው ሲነካ ስታይ በጣም ትልቅ ደስታ ነው። እኔ የኛ ማለት በቃ ህይወቴ ነው ማለት የምፈልገውን ስራ ነው በፍቅር ስሰራ የነበረው። ወደ 11 ከተሞች ላይ ገጠር ከተሞች ወረዳዎች ሁላ ሳይቀር ትልልቅ ኮንሰርት ትልቅ ሳውንድ ሲስተም ተጭኖ ምን ተብሎ ትልቅ መድረክ እዚህ አዲስ አበባ ላይ ኮንሰርት ብለሽ ልታገኝ የምችውን አይነት ሳውንድ ሲስተም ይዘን ነበረ ስንዞር የነበረው። እሱን እነዛ ወረዳዎች ምናልባት ከዛ በፊት አግኝተውት ላያውቁ ይችላሉ፣ ከዛ በኋላም ሰዎች ላይ ደፍሩት ይችላሉ። ምክንያቱም ከባድ ነው ፕሮጀክቱ። ግን ያው አቅምም ስለነበረ ምንም ስለነበረ ያው ግቡን መምታት ስለነበረበት እሱን ዋጋ ከፍለዋል። እና እዛ ቦታ ላይ ሄደሽ የእኛን የሚያውቅ ሰው ገጸ ባህሪያቱን በደንብ የሚያውቅ ሰው በገጸ ባህሪያቱ ተነክቶ የሆነ እንቅስቃሴ የጀመረን ሰው ፊት ለፊት አግኝተሾ እያለቀሰ ደስታውን ምናምን ሲገልጽልሽ፣ እኔ የሚገርመኝ ቡሬ የሚባል ሀገር ሄደን
አምስት እኛንም የሚመስሉ ልጆች ልብሳችንን ጸጉር ቁርጣችንን ምናችንን የሚመስሉ ልጆች መጡ። ሚሚ በጣም እኔን ትመስላለች ሚገርምሽ በመልከም እና ዲቴል የተሰሩ የልብስ አልባሳት ላይ ዲቴል የተሰሩ መለያዎች እነሱ ላይ ነበሩ። ይገርመኛል ሜላት ልብሷ ላይ እንደዚህ አንድ ፒንክ የታሰረች ነገር ነበርች። ያንን አይተው እሷ አልቀረችም አመሳስለው ሲመጡ። ታሪካቸው ደግሞ የምር የሚገናኝ ልጆች ነበሩና እንደዛ አይነት ሁኔታን ስትመለከቺ ማጋነን አይደለም የምር እኔ በቃ ምልሽ ትልቅ ነገር እንደሰራው ይሰማኛል። የሬዲዮ ድራማውን እየተከታተሉ ተስበው ወደውት ነው ወይስ ህይወታቸው ከገጸ ባህሪያቶቹ ጋር ተመሳሳይነት ስላለው አንድ ላይ ተቀናጅተው አብረው ልክ በገጸ ባህሪያት ያሉትን እነሱ በእውነተኛው ህይወት እየኖሩት ከዛ ችግር ካሉበት ችግር ለመውጣት የሚያደርጉትን የእውነት እየኖሩት ነው? እንዴት ነበር የልጆቹ ገራሚ ታሪክ ስለሆነ ነው? ይሄ ነው የሆነው። ገጸ ባህሪያቱ ችግራቸው ይወጣል በየኛ ከዛ በኋላ በስክሪፕቱ ማለት ነው በጽሁፉ ከዛ በኋላ መፍትሄ የሚባለው ለዛ ችግራቸው መፍትሄ ይሆናል ተብሎ ደግሞ የሚታሰበውን በባለሙያ ተጠንቶ መፍትሄ የሚባለው ነገር ደግሞ ይሰጣቸዋል። ያንን ችግር እነሱም ይሄ ችግር እኮ የኔ ችግር ነው ስለዚህ ሚሚ በተወጣችበት ወይም ሙዬ በተወጣችበት መንገድ ልወጣ ብለው አክሽን የጀመሩ ልጆች ነበሩ ነው ማወራልሽ። ለምሳሌ አንድ ልጅ አገኘን ባህር ዳር ከስራ በኋላ እንዲቁጭ ብለን እየተዝናናን ታስተናግዳለች። ከዛ መጣችና ወይኔ ሚሚዬ እኔ አንቺን አይቼ ሁለት ስራ ጀምሬያለሁ አለችኝ። የምሬን ነው ይሄ ቀልድ አይደለም ማለት ለአንድ ሰው በኔ አማካኝነት መቀየር ማለት ቀላል አይደለም የምር። ግን አንድ ሰው ብቻ አይደለም ብዙ ሰው ነው ተለውጦ የምታገኘው። ስቲል ደግሞ እኔንም ነው እየቀየረኝ ነበረው። የኛ ውስጥ ያለው ታሪክ እኮ የራሳችን የጓዳችን ታሪክ ነውና የራስሽ ገጸ ባህሪያት ውስጥ ሳይሆን የራስሽ ገጸ ባህሪ ሳይሆን የጓደኛሽ ገጸ ባህሪ ውስጥ ራስሽን የምታገኝበት ሁኔታ ነበርና ለኛ ትልቅ መንገድ ነው የኛ የነበረው። ያው እንግዲህ ምን ይባላል መቼስ እንደ ቲያትር ተማሪነትሽ ወደሽው እንደምትሰሪው ስራ መድረክ ላይ የኛ ፕሮጀክት ከተጠናቀቀ በኋላ አላየንሽም። እንደውም በትወና ዘቢብን ነው አይደል ለማየት የቻል ነው በተከታታይ የቴሌቪዥን ድራማ ላይ። አንቺ ሙዚቃው ያዘሽ ወይስ ቤተሰባዊ የሆኑ ጉዳዮች ያዙሽ? ለምንድን ነው ከየኛ እንደወጣው? ያው አገብቼ ወለድኩ ለካ ከመውለድ በፊት ቀድሟል እሱ መቅደም ነበረበት። እና እሱኛው ነገር ይዞኝ ነበረ። በነገሮች ላይ ከየኛን እየሰራው ሁለት ፊልሞች ፕሮዲውስ አድርጌ ነበረ ከጓደኛዬ መሳይ ተፈራ ጋር። እነዛን ፊልሞች በስክሪፕት ላይ እና ፕሪፕሮዳክሽን ላይ ከቀረጻ በፊት ያሉ ዝግጅቶች ላይ በደንብ ኢንቮልቭ አድርጌ ጥሩ ነገር ሰርተናል። ፊልማችንም ቆንጆ ነበር። በጊዜው ከነበሩ ፊልሞች የመጀመሪያ ፊልማችን ትመጣለህ ብዬ የሚል ፊልም ነበረ። ትወና ላይ ነበር? አይ ትወና አልችልም ነበር የኛ ላይ እያለን ስለነበረ። ሁለተኛው ፊልሜ አንድ ጀግና ነው። ቆንጆ ፊልም ነበረ በሀሳብም በምንም። ከዛ ከኛ በኋላ የራሴ ፕሮጀክቶች ምናምን ይኖሩኛል ብዬ በቅድ ደረጃ ያስኳቸው ነገሮች ነበሩ። ግን ከዛ ሳስበው ደግሞ ልጅ ምናምን አሪፍ ነገር ነው ገባሻል? በእድሜም በምንም አሁን ጥሩ ነው። የኮሚትር ስትሆኝ በነገሮች ላይ እንደዚህ አይነት የሆነ ኢንጌጅድ የሚያደርግሽ ነገር ስታገኝ ወደ ውስጥሽ ለመመልከቻም ጊዜ ምንም ያስፈልግሻል። የእኛ ሲያልቅ እንደ ድንገት ነበር የተቋረጠው ለእኛ በአጋጣሚ ነበር የተቋረጠው ና በዛም ጥሞና ያስፈልግሽ ነበር። በዛ መሀል ነው ልጄንም አርግዤ የወለድኩትኝ። ሶ ለእኔ በጣም አሪፍ ሰዓት ነበር ይሄ ሰዓት፣ ምክንያቱም ሁሉንም ነገር ተስገብግበሽ ወይም በቃ እንዳያልፍ ምናምን ብለሽ ተጣድፈሽ የሆነ ነገር ስትሰሪ ልክ አይመጣም። እኛ እሱን ነገር አልፈነዋል፣ እግዚአብሔር የተመሰገነ ይሁን አልፈነዋል ስልሽ እንዲህ በህጠና በትልቅ ፕሮጀክት ላይ ስሜታዊ የሆነ ነገርሽን የምትወጭበት የምር ደግሞ በቃ እንደዛ የሚያስቸኩልሽ ነገር የለም። ስለዚህ አሁን ከኛ በኋላ ምን ልስራ የሚለውን ፋታ ያገኘውበት ከልጄ ጋር በጣም አሪፍ ጊዜ ያሳለፍኩበት በጣም ጥሩ የጥሞና ጊዜ ያሳለፍኩበት ነው። ለዛ ነው ወደ መድረኩም ወደ ምኑም ያልተገኘሁት እንጂ ስራዎች ይኖራሉ፣ ወደፊትም ይኖራሉ። የራሴን የተለያዩ ፕሮዳክሽኖች የመስራት እቅድ አለኝ እግዚአብሔር ቢፈቅድ። በቲያትር ደረጃ
አብራቸው መስራት የሚፈልጋቸው ሰዎች አሉ። ያወራን ያለናቸው ሰዎች አሉ። ትልልቅ ሰዎች ሰራለሁ። ገና እኮ ነኝ። እግዚአብሔር እድሜና ጤና ይስጠኝና በደንብ አርጌ እሰራለሁ። ምልሽ በጣም የምፈልገው ሙያ ነው። በነገርሽ ላይ የምፈልጊውን ስራ በመስራት ውስጥ የሚገኘውን ደስታ የትም ልታገኙ አትችም። በአጋጣሚ መጥቶ ከታወቅሽበትና ፌመስ ምናምን ካደረገሽ እሱኛው ልክ ነው ብዬ አላምንም። የምትፈልጊው ከሆነና የምር እንትን ካለ ሰስቴን አድርጎ ላይፍሽ አምሮ አንቺ በጣም ደስተኛ ሆነሽ ሙያው ላይ መቀጠል ትችያለሽ። በማንኛውም ኖት በአርቱ ላይ ምናምን ብቻ ሳይሆን በማንኛውም ሙያ ላይ አው እንደዛ ነገር ነው ብዬ። ስለዚህ አሁን እኔ ይሄ ጊዜ ነው ሲንግል ለማውጣት ይሄ ጊዜ ስለሆነ አሁን ጊዜ ስለሆነ ሲንግል ወጣል ይቀጥላል ማለት ነው። ስራ ይቀጥላል እንዴ? አው ይቀጥላል። አሁን ጥሩ የሆኑ ልጆች ጋር ነው አብሬ እየሰራ ያለሁት። ጥሩ የሆነ አቅም አላቸው፣ ጥሩ የሆነ የስራ ኮሚትመንት አላቸው፣ ፍላጎት አላቸው የመስራት ምናምን። ስለዚህ ከነሱ ጋር ቆንጆ ነገሮች እሰራለሁ ያምናለሁ፣ እየሰራንም ነው። እናንተም ያላችሁ ልምድ ቀላል የሚባል አይደለም። በፕሮጀክት ደረጃ ከተለያዩ እንግዲህ እውቅ ከሚባሉ እውቀት ካላቸው ጥሩ ስምና ዝናን ካተረፉ ምናልባትም ከርቀት አይተን ልንጓጓላቸው ልንሳሳላቸው ከምንችላቸው ሙያተኞች ጋር የመስራት እድሉን አምጥቶላችኋል። መስራት ብቻም ሳይሆን ከዛም ከነሱም የሙያ ክህሎት የምትወስዱት እጅግ በጣም ብዙ ነገር አለና አብሬ በመስራት ይብለሽ የምትዩ በተለይ ያለ ወይም በአጠቃላይ እንዴት ትገልጫቸዋለሽ? ማለት ቀደም እንዳልኩሽ ነው እኔ ይሄን ሙያ ስሰራ ስማረው ከካሌ ጋር ብሰራ በቃ እኔ እንደ ኳስ ተጫዋች ጫማዬን ሰቅላለሁ ምናምን የሚያስብሉሽ ሰዎች ጋር ነው የመስራት እድል ያገኘሁትኝ። እና ለእኔ የምር በልዩነት ከካሌ ጋር ብሰራ በቃ ብዬ የምመኛቸውን ሰዎች በሞላ ከልጅነት ከህፃንነቴ ጀምሮ ቴሌቪዥን ላይ ሳያቸው ወይኔ ምናምን ማልደርስበት የሚመስለኝ ሰማይ የሚደርስ የሚመስሉኝን ሰዎች ጋር የመስራት እድሉን የኛ ፈጥሮልኛል። ከማን ልጀምርልሽ? ማን ያልመጣ አለ? ያልመጣ የለም እኮ። ግን አብረሽ የሰራሹ በደንብ ማለት ከጋሽ ፍቄ ጀምሮ ማለት ነው። አሁን ከትልልቆቹ ከጋሽ ፍቄ ጀምሮ ያልመጣ ሰው የለም። እኔ አለማየሁ ታደሰ በጣም ሙዶ ተዋናይ ነው እና 6 ኪሎ ዩኒቨርሲቲ እየተማርኩ እሱ ሆሊላንድ የሚባል ትምህርት ቤት ነበራቸውና እዛ ሄጄ ማር ነበር ይቀን እሱን ለማየት ማለት ነው። እሱን ለማየት ነው ተጨማሪ ትምህርት ለማሰጥ ምልሽ ለማየትና ያው ገብቶሻል። እሱ ያስተምር ነበር እዛና እሱ አለ ስለተባልኩ ዘሪቱ እዛ ተመራለች ምናምን ስለተባልኩ በቃ በእነዚህ በሁለት ሰዎች ምክንያት ዘሪቱ ከበደ እዛ ትወና ተመራለች አገር ቤት ሆኜ የሰማሁት ነው ገብቶሻል። ከዛ በቃ የሆነ እኔም እነሱን ምን መስሎኝ ቀጥታ ሄጄ ተመዘገብኩ። የቀን ነበር እዛ በቃ መማሩላ ክላስ እየገባውና ሰው በዚህ ደረጃ የምወዳቸውን ማከብራቸውን ሰዎች አግኝቼ አብሬ ሰርቻለሁ። ከዚህ በላይ መታደል የለም። በሌላ መልኩ ትልልቅ ሰዎች አሉ። በአሁን በማኔጅመንት ደረጃ ከነ ወይዘሮ ሰሎሜ ታደሰ ጋር ከነ አይዳ አሸናፊ ጋር መስራት ትልቅ ነገር ነው። እንደ ቀልድ ቴሌቪዥን ላይ ነው የምናያቸው የነበረውና እንደዚህ ተገናኝተሽ ሻይ ቡና እያልሽ እያወራሻቸው የእነሱን የህይወት ልምድ መቅሰም መቻል ትልቅ ነገር ነው። ይበዛሉላ በጣም እኛ ያገኘነው ነገር ብዙ ነው። እግዚአብሔር የተመሰገነ ይሁን። እሱን የመነዘርን ከተጠቀምንበት እኛም ጥሩ ደረጃ ላይ መድረስ እንችላለን። አስቴር አወቀ እኔ አባቴ ህፃኑ እኛ አፌን ስፈታ ሰኞ እለት ምናምን የሚዘፍ ሰኞ እለት ተያየን በድንገት የሚል ዘፈን አለ። እሱን ዘፈን እኔ ልድሮ ነው ማቀው ሰኞን ማቀው በሱ ዘፈን ነው ገባሻ። እሷን የመጀመሪያ ቀን ሳያት ሼክ ነው ያረኩት ማለት ኦኬ በቃ ይሄ ሆነ ማለት ነው ይሄ ተፈጠረ በቃ አኔ ያልኩትና በቃ ሁሉም ያለቅሳል ምናምን በደስታ እሷ በቃ እንዴት ላስረዳት አቅፈት ሞኳት ሁላ በቃ እስከምሞቃት ድረስ ላይ ቆይቼ እና እንደዚህ ህልም ከሚመስሉ ሰዎች ጋራ ከነ አበጋዙ ጋራ ነፍሱን ይማርና ኤልያስ መልካ ከሱ ጋር የመስራት እድልን ማግኘት ከነሱ ጋር የመስራት እድልን ማግኘት ትልቅ ነገር ነው። ስለዚህ
ምን ልበልሽ በቃ የምኞቴን የምር ምፈልገው ነገር ባጭር ጊዜ ውስጥ እነዚህ ነገሮች አግኝቻለሁ። እንግዲህ እነዚህን ያሉኝን ከነሱ የቀሰምኳቸው ልምዶችና እንትኖች ደግሞ የመጠቀም ኃላፊነትም አለብኝ። ሶ በዚህ መልኩ ወደፊት ከዛ ያገኘሁትን እየመነዘርኩ ወደፊት ቆጥቤ ተገባለሁ። በነገርሽ ላይ በግሩፕ ሆኖ መስራቱ ትንሽ የራሱ የሆነ እንትን አለው። ውበቱ እንዳለ ሆኖ በኑሮ ደረጃ አዎ፣ አሁን እኛ ከየኛ ከወጣን በኋላ ቻሌንጅ የሚያደርገን የነበረው ነገር ይሄ አምስት ኢንተረስትን አምስት ፍላጎትን አስተናግደሽ ወደ አንድ ሀሳብ አምጥተሽ እሱ ላይ መስራቱ ትንሽ ከበድ ይል ነበር። የሆነ ማኔጅ የሚያደርገው እሱን ነገር ውሳኔ የሚሰጥበት ከበላይ ሆነሽ ምትስማ አዎ፣ እሱ ነገር ያስፈልግ ነበረ። ምክንያቱም አምስት ሰው አይደለም ሁለት ሰውም በሀሳብ ላይ ግባባ ይችላል እና እሱ በጣም ቻሌንጅ ያደርጋል። ሲቀጥል የገበያው አይፈልገውም ግሩፕ። አሁን የሚገርምሽ እኛ ከኛ ከወጣን ለምሳሌ ሁለት አመታችን ነው አይደለ? እንደኛ ሆነን መስራት ከጀመርን ሶስት ሙዚቃዎች ሰርተናል። ቆንጆ ቆንጆ ሙዚቃዎች አዲስ አበባ ላይ እየሰራ ነው። አንድ ኮንሰርት የለም፣ አንድ ሙዚቃ የለም። ለምንድን ነው? ፕሮሞተሮቹ አምስት ሰው ለማስተናገድ ፍላጎት የላቸውም። ከክፍያ ጋር ብትያያዝ ክፍያውንም እሱንም ቀርበው እኮ አያወሩም። ምን እንደሚያስቡ አይገባኝም። እሱ ደግሞ ቻሌንጅ ያደርግሻል። ሶስት ቪዲዮ ክሊፕ በሁለት አመት ሰርተሽ የምትኖሪ አይደለሽም። ሙሉ ስራሽ ሙዚቃ ነው ምናምን፣ እሱን ተማምነሽ የምትቀመጭ አይደለም። ገበያው ለአንድ ሰው የሚከፍሉትን ዋጋ እንኳን ለእኛ ለመክፈል አይናቸውን ያሻሉ። አታውቂውም ምን እንደሚፈልጉ ማለት ነው። ግን ኦዲየንሱ ደግሞ አዎ፣ ህዝቡ ደግሞ ሊፈልግ ይችላል። በደንብም ደግሞ እንደሚፈልግ አይተናል። እኛ ደብረ ታቦር ከተማ ላይ 13,000 ሰው የተገኘበት መድረክ ላይ ዘፍነናል። 13,000 ሰው ማለት ነው ተቆጥሮ የገባ ሰው። ደብረ ማርቆስ ላይ ከ9,000 በላይ ህዝብ መጥቶ እዛ ቴዎድሮስ አደባባይ ላይ ኮንሰርት ሰርተናል። እንዴት አብሮን ሲዝናና እንደነበረ እኛንን የምናውቀው። እዚህ ደግሞ ምን እንደሚፈለግ አታውቂም። ስለዚህ ፕሮሞተሩም አይጠራሽም፣ እሱም ደግሞ ሌላ ቻሌንጅ ይሆናል። ግሩፕ በቃ እንደ ግሩፕ እኮ ስራ የለም ማለት ነው ምናምን እሱ ነገር ስላለ አሁን ወደ ራሳችንም ወደ ግል ነገሮችም እንምጣ የሚለው ጋር የገባ ነው። በዚህ ምክንያት ነው እስቲ እንሞክረው፣ በቃ በግሩፕም እንስራ በሲንግልም እንስራ እስቲ አል እንደምታየው በሲንግል ስሰሪ ደግሞ ጠርተው ያሰሩሻል። ስለዚህ እኛ ደግሞ ውበታችንን ደግሞ እናውቀዋለን እንደ ግሩፕ። ስለዚህ ያንን ውበታችንን እንደ ቅመም እንጠቀመዋለን። ግሩፑ መስራት አለበት፣ ተገናኝተን እንሰራለን። ምክንያቱም በግሩፕ የሰራናቸው ስራዎችን በጣም አሪፍ ናቸው። ልዩ ነው በራሱም ማለት ነው። አሁን ላይ በጥሞና ሊያስቡ ይችላሉ ብዬ አስባለሁ። በዚህ ሰዓት አለባቸው የሆነ ከወጪ አንጻር ብቻ አይደለም መታሰብ ያለበት። ህዝቡ ይዝናናል፣ በደንብ ነው የሚዝናናው በግሩፕ ስሰሪ። ስቴጅ ላይ እኮ ቫራይቲ ያስፈልግሻል። አምስት ሆነን እኛ ስቴጅ ላይ የሆነ ነገር መፍጠር እንችላለን፣ ኮሚኒኬት እናደርጋለን። ገባሽ? ብቻሽን ስትሆኚ ዞረሽ ወይ ከባንድ ጋር ነው የምትጫወች ወይ ከኦዲየንስ ጋር ነው። እዛ ራስሽ ኢንተርቴን ስታደርጊ ሰው ደግሞ በአንቺም ይዝናናል። ስለዚህ ይህንን ቢያስቡበት ጥሩ ነው። እኛ ወደፊት አቅም ኖሮን ፕሮሞተር ወይ ኢቨንት ኦርጋናይዘር እስከምንሆን ድረስ አለዛ በራሳችን አርገን እናደርጋለን። ምንም ጥያቄ የለው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰቡን እናመሰግናለን።